የኢላፍቲው ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥዋጋ። የሚጠቅም ዒልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላሂ ነብዳ። እነዚህ ሰባት ድንቅ ባህሪያት ቀጥለን ከምናየው የአቡ ሁረይራ ሐዲስ ውስጥ ይገኛል። አቡ ሁረይራ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እንዲህ ይላሉ ይለናል። ሰብዓቱን ዩዝልሁም ላሁ ፊ ዝልህ የውመ ላ ዝለ ኢላ ዝልሁ። በዚያ ከዓርሹ ጥላ በስተቀር ምንም ጥላ በሌለበት ቀን ወይም የፍርዱ ቀን አላህ ሰባት ሰዎችን በዓርሽ ጥላ ስር ያኖራቸዋል። እነሱም ኢማሙን ዓዲል ፍትሃዊ መሪን፣ ወሻቡን ነሸአ ፊ ዒባደቲላህ አላህን በመገዛት ወጣትነቱን ያሳለፈ፣ ወረጁሉን ቀልቡሁ ሙዓለቁን ቢልመሳጅድ ልቡ ከመስጅድ ጋር የተቆራኘን ሰው፣ ወረጁላን ተሓባ ፊላህ ኢጅተመዓ ዓለይህ ወተፈረቃ ዓለይህ ለአላህ ብቻ ብለው በአላህ መንገድ ላይ የተዋደዱና በእርሱም መንገድ ላይ የተለያዩ ወይም ሲለያዩም ለአላህ ብለው፣ ወረጁሉን ደዓትሁም ረአ ዛተ መንሰብን ወጀማል ፈቃለ ኢኒ አኻፉ ላህ አንዲት ቆንጆ ሴት ራስዋን ለዝሙት አዘጋጅታለት አላህን እፈራለሁ በማለት እምቢ ያለ፣ ወረጁሉን ተሰደቀ ቢሰደቀትን ፈአኽፋሃ ሐታ ላ ተዕለመ ሽማሉሁ ማ ቱንፊቁ የሚኑ በድብቅ ምጽዋት ወይም ሰደቃ የሚሰጥ ሰው፣ ወረጁሉን ዘከረ ላሃ ኻሊያ ፈፋደት ዓይናህ ብቻውን ሆኖ አላህን ሲያስታውስ አላህን ፈርቶ ዓይኖቹ በንባ የሚሞሉና ጉንጮቹ የሚርሱ ሰው። አልቡኻሪ ዘግቦታል። በእርግጥ በዚያ ቀን ጥላ ያሸናል። የማንም ሳይሆን የአላህ ጥበቃ ያስፈልገናል። ከዚያን ያህል ርቀት በቃጠለዋ የምናውቃት ፀሐይ በአንድ ስንዝር ልዩነት ስትቀርበን ሁላችን በላባችን ስንጠመቅ ሞልቶም እስካንገታችን ሲደርስ ያኔ በእርግጥ ጥላ ያስፈልገናል። ምንስ ጥላ ይኖራል ከአላህ ሁሉን ከሚችለው ጌታ ጥላ በስተቀር? በዚያን ወቅት ከነዚህ ሰባት ሰዎች መካከል ከሆነን የአላህን ጥበቃና ጥላ እናገኛለን ኢንሻአላህ። እስቲ ስለ ሰባቱ ሰዎች ባህሪ ጥቂት እንበል። አንደኛ፣ ፍትሃዊ መሪ። ይህ የትልቅ ስልጣን ባለቤትን ብቻ አይመለከትም። ማንኛውም የትንሽም ሆነ ትልቅ ስልጣን ባለቤት ኃላፊነት የሚሰማው መሪ መሆን አለበት። አላህ ሁሉንም የሰው ልጅ ፍትሃዊ ይሆኑ ዘንድ ያዛል። ፍትሃዊነት የስልጣን ባለቤትነት ሲረጋገጥ ከባድ ይሆናል። ይህኔ ነው የፍትሃዊነት ጉዳይ ጥያቄ ውስጥ የሚገባው። በጣም ከባዱ ደግሞ ከሚጠሉህ ሰዎች ጋር፣ ያንተን መውደቅ ከሚፈልጉ ሰዎች ጋር በፍትሃዊነት መኖር ነው። ምንም እንኳ ስልጣንና ኃይል በእጅህ ቢሆን እንኳን ይህ በርግጥ ታላቅ ትዕግስተኝነትንና ታማኝነትን ይሻል። ጉዳዩ ግለሰባዊ ሳይሆን ማህበረሰባዊ ነው። ለዚህም ይመስላል ከሰባቱ ሰዎች የመጀመሪያ በመሆን የተጠቀሰው። ሁለተኛ፣ አላህን በማምለክ ላይ ወጣትነቱን ያሳለፈ። አላህን መገዛት በሁሉም ሰብአዊ ፍጡር ላይ ግዴታ ነው። ጉዳዩ ግን ወጣትነት ስሜታዊነት የሚንጸባረቅበት ዕድሜ በመሆኑ ነው። ዓለም ያረገዘችውን ሁሉ የምትወልድበት ወቅት በወጣትነት ዓይን የተመለከትናት ወቅት ነው።
ተቃራኒ ጾታ ገንዘብና ስሜት በወጣት ላይ ይበረታሉ። እነዚህን መጋፈጥ ደግሞ በርግጥ ትልቅ ችሎታን፣ ትዕግስተኝነትንና ቆራጥነትን ይጠይቃል። ለነዚህ ሁሉ ስሜቶች ከተሸነፉ በኋላ በርጅና ወቅት ለእስላማዊው መንፈስ ራስን መስጠት የሚገርም አይሆንም። የሚገርመው የሚደንቀው በፍርድ ቀን ያ አላህን ጥላ የሚያገኘው እነዚህን ፈተናዎች በሚገባ ተቋቁሞ አላህ በመገዛት ያሳለፈ ወጣት ነው። ሶስተኛ፣ ልቡ ከመስጂድ የተቆራኘ ሰው። በዚህ ገለጻ ወቅት ነቢዩ ዓለይሂ ሰላቱ ወሰላም የተጠቀሙት የአረብኛ ቃል ሙዓለቅ የሚለውን ነው። በቀጥታ ሲተረጎምም የተንጠለጠለ ማለት ነው። ይህን ኢማም ማሊክ የተባሉ የኢስላም አዋቂ ሲያብራሩ እንዲህ ይላሉ። ይህ ሰው ወደ መስጂድ ይመጣል። ከመስጂድ ሲወጣ ግን በፍጥነት የሚመለስበትን ጊዜ እየናፈቀ ነው። በእርግጥ የሰዎች ልብ ከሥራቸው ከቤተሰቦቻቸውና ከንግዳቸው ላይ የተንጠለጠለ ነው። መስጂድ የቅድሚያ ፍላጎታቸው አይደለም። ነገር ግን አላህን በእውነት ለሚወዱ ሰዎች በምድር ካለ ቦታ ሁሉ መስጂድ ለነርሱ ተወዳጅ ስፍራ ነው። የቅድሚያ ፍላጎታቸውም የአላህን ቤት መጠበቅና በውስጡም ዘውታሪ መሆን ነው። ታዲያ ለነዚህስ የአላህን ጥላ አይገባቸውምን? አላህም በርግጥ በነገሮች ሁሉ ውስጥ አዋቂ ነው። አራተኛ፣ ለአላህ ብለው የተዋደዱ ሁለት ሰዎች። ፍቅር የማህበረሰባችን ቋሚ ነው። ያለ ውዴታ የተሟላ ማህበረሰብን መገንባት የማይታሰብ ነው። ኢስላም ከሁሉም ሰዎች ጋር በፍቅርና በርህራሄ እንድንኗኗር ያዛል። ነገር ግን ውዴታው የአላህን ውዴታ በመሻት ለአላህ ብቻ ተብሎ ሲሆን ደግሞ የልቅናን ማማ ይቆናጠጣል። ውዴታውም የተባረከ ይሆናል። ጉዳያቸው ሁሉ አላህን በማስደሰት ላይ ስለሚገነባም ለራሳቸውም ሆነ በዙሪያቸው ላሉት ሁሉ መልካምን ይለግሳሉ። ይህን አይነቱ ውዴታ እውነትን፣ ታማኝነትን የተላበሰ ውዴታን በመሆኑ የአላህን በረከት ይቸራል፣ ዘለዓለምም የእዝነት መሠረት ይሆናል። እነኚህስ አይገቡምን? የአላህ ጥበብ በእርግጥ ሰፊ ናት። አምስተኛ፣ ቁርጠኝነት የተላበሰ መልካም ባህሪ ባለቤት። ነቢዩ ዓለይሂ ሰላቱ ወሰላም ስለዚህ ሰው ድንቅ ባህሪ ሲያወሱ የተጠቀሙት የአረብኛ ቃል መንስብ የሚለውን ሲሆን ይህ ማለት ሁሉንም ያሟላች ሴት፣ ቁንጅና፣ ሀብት፣ ጥሩ ዘርና የተከበረ ቤተሰብ ማለት ነው። ይህን ሁሉ ያላት ሴት ማንም ሰው በሌለበት ይህንን ከባድ የስሜት ጥያቄ ስታቀርብ እምቢ፣ አሻፈረኝ ማለት ድንቅ የአላህን ፍራቻ ያመላክታል። ታላቁ የኢስላም አዋቂ ኢብኑ ሐጀር አልአስቀላኒ ሐዲሱ በተከበረ መልከ መልካምና ሀብታም ወንድ ጥያቄ ያልተሸነፈችን ሴትንም ያመላክታል ይላሉ። በእርግጥ ይህንን ጥያቄ አሻፈረኝ ማለት ጠንካራ ስብዕናን ይሻል። በአላህ ፍራቻ ልባቸው የተሞላ ግን ይህን አማላይ ጥያቄ አሻፈረኝ ለማለት አያንገራግሩ። ታዲያ የአላህ ጥላ አይገባቸውምን? የአላህ ረሕመት ምንኛ ሰፋች። ስድስተኛ፣ ለዝና ብሎ የማይለግስ ቸር። የዚህ ሰው ባለቤት የራሱ ግራ እጅ በማይመለከትበት ሁኔታ ቀኝ እጁ ይሰጣል ማለት ለመስጠቱ ምላሽን ከሰዎችም ሆነ ከራሱ አይሻም። ይልቁንም የሥራውን ምስጋና ከአላህ ብቻ ይጠብቃል። የሰዎች ምስጋና ፍላጎት ፈጽሞ አይቀይረውም። ፍላጎቱ አላህን ማስደሰት ብቻ ነው። ይህ ከስጦታዎች ሁሉ የላቀው አሰጣጥ ነው። ሽልማቱም ዓርሽ ጥላ ስር መቀመጥ ነው። አላህ ይወፍቅ። ሰባተኛው፣ አላህን ብቻውን
ባስታወሰው ጊዜ ጉንጮቹ በእንባ የሚርሱ ሰው አላህን ብቻ በማሰብ ድንቅ ባህሪያትንና ስሞቹን በማስታወስ እርሱንም በማመስገንና በማወደስ የምታልፍ ሰዓት ከሰዓቶች ሁሉ እጅግ የተዋበች ሰዓት ነች። አላህን ማስታወስ በማንኛውም ወቅት የሚተገበር የአምልኮ አይነት ሲሆን ስሙም ዚክር ይባላል። ማንም በማይመለከተህ ሰዓት ልብህ ከአላህ ጋር ሲገናኝ ውለታዎች ስታስታውስና አይኖችህ በእንባ ጎርፍ ሲሞሉ ጉንጮችህ በዚህ የተቋ ዶፍ ሲናጡ በርግጥ ለአላህ ያለህን ውዴታና ተቋ ያመለክታል። የአላህን ፊት መሻትህን ያስገነዝባል። አላህን በእውነት የወደዱ ደግሞ በርግጥ ስኬትን ይጎናጸፋሉ። በዚያች የጭንቅ ቀንም በአርሽ ጥላ ስር ይጠለላሉ። እነዚህ ሰባት ድንቅ ባህሪያት እውነተኛ እምነትን፣ ቁርጠኛ አቋምን መለኪያ ሚዛን ናቸው። ስሜት፣ መንፈስን፣ አስተሳሰብንና ተግባርን በማከለ ሁኔታ ለአላህ ያለንን ውዴታ ያሳያል። እነዚህ የምርጥ አማኞች ባህሪያት ናቸው። አላህ እነዚህን ባህሪያት በእውነት ከሚጎናጸፉት ሰዎች ያድርገን። ሁላችንንም በጭንቁ ቀን በእርሱ አርሽ ጥላ ስር ያኑረን። አሜን። አላህ በሰማነው የምንጠቀም ያርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።